ስንታ ማለት ነው። በሰሚራ አሰራር ነው። በዶሮ እስከ መጨረሻ ድረስ አብራችሁ ቆዩ። ሩዝ ሁምስ ለመስራት የሚያስፈልገን ድቆ የተከተፈ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዶሮ በምታዩት እዚህ ጋር ሽንኩርቱን አድቅቄ ከትፌ እያቁላለሁ ነው። አንድ ማንኪያ የተፈጨ ነጭ ሽንኩርት፣ ከዛም ዶሮ ትንሽ የፈላ ውሃ ላይ አድርጌ አንድ እንደተነፈለ ውሃውን እየተዋለ ነው ማለት ነው። የሚያስፈልገኝ ቅመም ያልተፈጨ ባህራት ሰሄ፣ ግርፋ፣ ወረግርጋር፣ ሄል፣ ብሮኮሊ እነዚህ ነው የምጨምረው። የተፈጨ ቅመም ብንጨምርበት ሩዝ ሊጠበቅ ስለሚችል ስለዚህ ያልተፈጨ ቅመም አብረን ሰንስ ጋራ ይጠብሰዋል ማለት ነው። ከዛም ውበት ጨምራለሁ ማለት ነው። ከዛም የፈላ ውሃ ከዛም ዶሮ እስኪበስል ድረስ ከድኛ ተዋለ በኋላ እንዲህ 20-30 ደቂቃ ያህል ተመልሳለሁ። ከዛም ሁሙስ ሞያ ሀራርጌ የተዋዋለሁ ማለት ነው። ሀራርጌ ከዲን የተዋዋለሁ ማፈጠቅ መቀቀል ትችላላችሁ፣ ግን ከሩዙ በኩል እንዲበስል እኛን አልፈቀቀው። ካቾቼ ተመልሼ መጥቻለሁኝ። ዶሮውን አብስያለሁኝ። የፈለጋችሁትን ሶስ መቀባት ትችላላችሁ። እኔ አሁን የምቀባው ሰልሰና ሶያ ሶስ እንዲሆን ማለት ነው። አንድ ላይ አድርጌ ያው ለከረር ቆንጆ ከለር እንዲኖረው ቀብቼ ኦቨን ውስጥ ከተዋለሁ። ከዛም ሩዙን አጥቤ አጥልየዋለሁኝ። የዶሮውን መረቅ ጎድጓዳ ሳህን ላይ አድርገዋለሁ። ጎድጓዳ ሳህን ላይ የማደርገው የሽንኩርቱ የባህራቱ ምናምን ሩዝ ጋር እንዳይቀላቀልብኝ የሚቀላቀልለዋለሁ ማለት ነው። እንደዚህ አድርጌ መረቁ በጣም መብዛት የለበትም። ሩዝ በደስ እስኪያረግ ድረስ ብቻ ነው የምናደርገው፣ በደንብ ሩዝ እንዳይበስልብኝ ማለት ነው። ለተወሰነ ደቂቃ ሩዙ አንድ አምስት ደቂቃ ከተንተከተፈ በኋላ በደንብ እንዳይበስልብን ሽምብራው ማለት ነው። ሀሙሱ በደንብ ነፈረጠ በፈለፈ ስለተነገረ ሩዙ ከገነፈለ በኋላ ትንሽ ከበሰለ በኋላ ሀሙሱ እንጨምራለን ማለት ነው። ከዛም እሳቱን ቅንስ አድርገን መብሰል አለበት። ከአሁን በኋላ ትንሽ ውሃ ስለመጠጠ እሳቱን ቅንስ አድርገን በትንፋሹ ይበስላል ማለት ነው። ከዛም እንደምታዩት ዲጃጁ ቆንጆ ከረር ይዘዋል ማለት ነው። በጣም ትንሽ ደስ የሚለው በዚህ መልኩ ጨርሻለሁ። ተመልካቾች ይህንን ይመስላል። ሰርቼ ጨርሻለሁኝ። ማሻላ በጣም ቆንጆ ነው። ሞክሩት።